600 ميليون دولار يمياوطاو يا افريكا غزوفنا اسدمامي بروجكت بازاري زغجتاچن 600 ميليون دولار يمياوطاو بمليونوش لميقطرو ايثيوبياويان ينورو درجان يمياشاشل انديهم ملاو افريكان تتقامي يميادرك غزوفنا اسدمامي بروجكتن يمناسقاناچو يهونال بقويتاچنم يهربطا ميليون بروج فاسس تدرغو گنباتاو يتتناقق يالو يا افريكا غزوفنا اسدمامي بروجكت من اندهونه يتاكبابي اندتسرا يي ግዙ ፕሮጀክት ለምን አላማ ታስቦ እንደተሰራና ስለ ፕሮጀክቱ የተለያዩ የማይታመኑ አስደናቂና አስገራሚ መረጃዎችን የምንነግራችሁ ይሆናል ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው ይላል በቅድሚያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሱት ቻናላችንን Subscribe ቪዲዮውን ላይክ በማድረግ ቤተሰብሁን በአለም ላይ የኮንስትራክሽን ሴክተሮች በከፍተኛ ሁኔታ እየተስፋፋ የመጣ ሲሆን እያንዳንዱ የዓለማችን ሀገርም የኪነ ህንጻ ፕሮጀክት እድገት ከቀን ወደ ቀን እየጨመረ መጥቷል ለዚህ ማሳያ እጅግ ዘመናዊነትና አዳዲስ ቴክኖሎጂዎችን ተላብሶ የተሰሩ ህንጻዎች የመሰረታዊ አውታር ዝርጋታዎችና የተለያዩ የፋብሪካ ኢንዱስትሪዎችን መጥቀስ ይቻላል ታዲያም እነዚህ ግዙፍ ግንባታዎች የራሳቸው የሆነ እቅድ በጀትና ዲዛይን ወጥቶላቸው የሚሰሩም ሲሆኑ ይህም ውጤቱ መጨረሻ ላይ ይህም ይቻላል እንደ የሚያስብልና ግርምትን የሚጭር ነው በዚህም እያንዳንዱ ሀገራት እነዚህን ትላልቅ ሜጋ ፕሮጀክቶችን በማስገንባት የህዝቡን የኑሮ ሁኔታ ከማሻሻልም ባሻገር ለሀገር እድገት የሚሆን ለእይታ የሚማርኩ ሜጋ ፕሮጀክቶችን እንዲሁም የኢንዱስትሪ ፋብሪካዎችን ገንብተው ማሳየት ችለዋል ወደ ሀገራችን ኢትዮጵያም ስንመለስ ሀገራችን ኢትዮጵያ በተፈጥሮ ሀብቶች የበለጸገች ድንቅ ሀገር ከመሆኗን ባሻገር ከቅርብ አመታት ወዲህ በሀገሪቱ የተለያዩ ትላልቅ ሜጋ ፕሮጀክቶች እየተሰሩ ሲሆን በዚህም የሀገሪቷን ኢኮኖሚና የህዝቦቿን የኑሮ ደረጃም ሙሉ በሙሉ ባይባልም መሻሻልን እያሳየም ይገኛል ከዚህ ጋር በተያያዘን በዛሬ ዝግጅታችን የምናስቃኛችሁ 600 ሚሊዮን ዶላር የሚያወጣው በሚሊዮኖች የሚቆጠሩ ኢትዮጵያውያን የኑሮ ደረጃን የሚያሻሽል እንዲሁም ደግሞ መላው አፍሪካን ተጠቃሚ የሚያደርግ ግዙፍና አስደማሚ ፕሮጀክትን የምንመለከት ይሆናል አብሮነታችሁን ከኛ ጋር አድርጉ ይህ ግዙፍ ፕሮጀክት ለ20ሺ ወገኖች የሥራ ዕድል የሚፈጥር ሲሆን ፕሮጀክቱ ሲያሚው ለሚ ናሽናል ሲሚንቶ ፋብሪካ ይባላል ይህ የምትመለከቱት ግዙፍ ፕሮጀክት በ600 ሚሊዮን ዶላር ወጪ እየተገነባ ያለ ከአዲስ አበባ በስተሰሜን 150 ኪሎ ሜትር ርቀት ላይ በመተገኘው በሰሜን ሸዋ ዞን አንሳሮ ወረዳ እየተገነባ የሚገኝና ግንባታው 98 በመቶ ላይ በመድረሱ በቅርቡ ፋብሪካው ምርቱን ማምረት እንደሚጀምርም ተነግሯል ፋብሪካው በቀን 10000 ቶን ሲሚንቶ የማምረት አቅም ሲኖረው ይህም በአመት 3.6 ሚሊዮን ቶን የማምረት አቅም እንዳለውም አመልካች ነው ይህም በመሆኑ ደግሞ ይህ ግዙፍ ፋብሪካ ትልቁ የሀገራችን ብሎም የአፍሪካ አህጉራችን ትልቁና ግዙፍ ሲሚንቶ ፋብሪካ የሚያደርገው ሲሆን በተጨማሪም ፕሮጀክቱ የኢትዮጵያን የሲሚንቶ ፍላጎት በሚገባ የሚሸፍን ብሎም ለግንባታ ዘርፍ ተግዳሮት የሆነውን የሲሚንቶን እጥረት እንደሚቀርፍም ተነግሮለታል ይህን ፕሮጀክት በ600 ሚሊዮን ዶላር ወጪ ኢስት አፍሪካን ሆልዲንግ ከቻይና ባለሀብቶች ጋር በመሆን የአፍሪካ ግዙፍ የሲሚንቶ ፋብሪካ ለሚ ናሽናል ሲሚንቶ ፋብሪካን ገንብቶ በማጠናቀቅ ላይ ይገኛል ከዚህ በተጨማሪ ሀገር በቀሉ ኢስት አፍሪካን ሆልዲንግ ከቻይና ባለሀብቶች ጋር በመሆን እያስገነባቸው የሚገኙ ተጨማሪ ፕሮጀክቶች 30 ሚሊዮን ካሬ ሜትር ጂፕሰም ቦርድና 400 ሺህ ቶን የዱቄት ጂፕሰም በአመት የሚያመርት ፋብሪካ በድሬዳዋ በቀን 3500 ቶን ሲሚንቶ ለኤክስፖርት የሚያመርት ፋብሪካ የድሬዳዋ ነባር ፋብሪካ 30% የሚያሳድግ ፕሮጀክት በአመት 350 ሺህ ቶን ብረት ማምረት
يميتشل فابريكا بطنات لا يميقين تغت آتامي بيتوش دارو يدنغاي كسل معادن موجانا مات أبياسيون بمت أناقق لا يميقين يوت أنيه بروجوكتوش كفتانيا يسرا أدلنا يوج منزاريج مارين يمياس جنيوم ناتشو يي غزوف لامي ناشنال سيمينتو فابريكا بروجكت اند اوروبيان اكوتاتر بمارش 2021 يتجمر سيون بروجكتو اهولاي لاكبابيو ماهبرسب ل 15000 سوق يسرا ادل مفطروم ينغرلتال يي يا افريكا اهغراچن غزوف يا سيمينتو مامرشا بروجكت باون وقت بامت 17 مليون تون يميقنيو يا ايتيوبيا سيمينتو يا مامرت اقمن كما صادقون بتجماري كوچي بميغبو مرتوچ لاي يا لون طغنينت يقنسال የለሚ ሲሚንቶ ፕሮጀክት ኢትዮጵያ በአፍሪካ ቀዳሚ የኢንዱስትሪ ማዕከል ለመሆንና ቀጣይነት ያለው ሁሉን አቀፍ እድገት ለማስመዝገብ ያላትን ራዕይ የሚያሳይ ሲሆን ፕሮጀክቱ ለሀገሪቱ የመሰረት ልማት ዝርጋታ በተለይም መኖሪያ ቤት በመንገድ በግድቦችና በባቡር መስመር ዝርጋታ ላይ የበኩሉን አስተዋጽኦ ያደርጋልም ተብሎ ይጠበቃል። ፋብሪካው ንጹህ ታዳሽ ኃይል ምንጮችን እንደ ንፋስና የፀሐይ ኃይል ያሉትን በመጠቀም የአከባቢና የማህበራዊ ጥበቃ ስራዎችን ስለሚሰራ የሀገሪቱን የአረንጓዴ ኢኮኖሚ ስትራቴጂን ይደግፋል። የለሚ ሲሚንቶ ፕሮጀክት በኢትዮጵያ፣ ቻይና እንዲሁም በግሉ ዘርፍና በመንግስት መካከለ ያለውን የተሳካ ግንኙነት ማሳያ ሲሆን ኢስት ኢንተርናሽናል ሆልዲንግ ከ30 አመታት በላይ ልምድ ያለው በቻይና ውስጥ ግንባር ቀደም የሲሚንቶ አምራች አንዱ የሆነው የዌስት ቻይና ሲሚንቶ የአፍሪካ ክንድ ነው። ኢስት አፍሪካን ሆልዲንግ ካምፓኒ በኢትዮጵያ ታዋቂ የሆነ የኢንዱስትሪ ተቋም ሲሆን እንደ አግሮ ፕሮሰሲንግ፣ ማኑፋክቸሪንግ፣ ንግድና ማዕድን ባሉ የተለያዩ ዘርፎች ላይ ተሰማርቷል። የግዙፍ የለሚ ሲሚንቶ ፕሮጀክት ለኢትዮጵያ ኢኮኖሚና ልማት ትልቅ ለውጥ የሚያመጣ ሲሆን ይህም ስራ ይፈጥራል፣ ገቢ ያስገኛል፣ ተወዳዳሪነትን ያሳድጋል እንዲሁም ደግሞ በሚሊዮኖች የሚቆጠሩ ኢትዮጵያውያንን የኑሮ ደረጃን ያሻሽላል። ታዲያም ምን ይሄ ብቻ? ፕሮጀክቱ የውጭ ቀጥታ ኢንቨስትመንትና የኢንዱስትሪ ልማት መዳረሻ በመሆን ሀገሪቱ ያላትን አቅምና ብቃት ያሳያል። ይህ ግዙፍ ፕሮጀክት 60 ሄክታር መሬት የሚሸፍን ሲሆን አጠቃላይ የግንባታው ቦታ 500 ሺህ ካሬ ሜትር መሆኑም ይነገርለታል። ፋብሪካው በቀን 5000 ቶን ክሊንከር ሲሚንቶ የማምረት አቅም ያላቸው ሁለት የማምረቻ መስመሮች አሉት ሲሆን ፋብሪካው 45000 ሜጋዋት ኃይል እንደሚጠቀምም ተነግሯል። ፋብሪካው ከፍተኛ ጥራት ያለው የሲሚንቶ ምርት ለማምረትና ቅልጥፍናን ለማረጋገጥ ከቻይና፣ ጀርመንና ዴንማርክ የተራቀቁ ቴክኖሎጂዎችን እንዲሁም መሳሪያዎችን በማስመጣት ፋብሪካው ዘመናዊ የላብራቶሪ የጥራት ቁጥጥር ስርዓት እንዲሁም የቆሻሻ አወጋገድ ስርዓት ይኖረዋልም ተብሏል። የለሚ ሲሚንቶ ፋብሪካ የገቢያውን የተለያዩ ፍላጎቶችና ደረጃዎችን ለማሟላት የተለያዩ ሲሚንቶ አይነቶች ማለትም ደግሞ ተራ ፖርትላንድ ሲሚንቶ፣ ፖርትላንድ ፖዞላ ሲሚንቶና የፖርትላንድ የኖራ ድንጋይ ሲሚንቶዎችን ያመርታል። በተጨማሪም ይግዙ ፋብሪካ ሌሎች የግንባታ ቁሳቁሶችን እንደ ኮንክሪትና ጡብ ያሉትን ያመርታል። ፋብሪካው 300 ሺህ ቶን ክሊንከርና 200 ሺህ ቶን ሲሚንቶ የማጣራቀም አቅም ያለው ሲሆን ይህም የተቀላጠፈ አቅርቦትን ለመስጠት ያስችለዋል። ይህ ግዙፍ የአግሮአችን አፍሪካ ፋብሪካ የባቡር ሲዲንግ የሚኖረው ሲሆን በሲሚንቶ ኢንዱስትሪና በኢትዮጵያ ኢኮኖሚ ላይ ትልቅ አስተዋጽኦ እንደሚኖረውም ከወዲሁ እየተነገረለት ይገኛል። የኢትዮጵያ ሲሚንቶ ማህበር እንደገለጸው ይህ ግንባታው ወደ ማገባደጃው እየተቃረበ ያለው ፕሮጀክት በኢትዮጵያ ያለውን የሲሚንቶ ፍላጎት በአመት 8 በመቶ እንደሚያሳድግና በ2025 27 ሚሊዮን ቶን ያደርሰዋል ተብሎም ይጠበቃል። በዚህም የለሚ ሲሚንቶ ፋብሪካ ይህን ክፍተት በማሟላት የሀገሪቱን የምርት አቅም በ21 በመቶ ያሳድገዋል ተብሎም ይጠበቃል። ይህም በአሁን ወቅት 20 በመቶውን የገበያ ድርሻ የሚይዘው ከውጭ በሚገቡ ምርቶች ላይ ያለውን ጥገኝነት በመቀነስ የውጭ ምንዛሬን ይቆጥባል። በዚህም ታዲያ ይህ ፋብሪካ እጅግ ጥራቱን የጠበቀ የሲሚንቶ ምርቶችን በማምረት ኢትዮጵያ ሀገራችን በሀገራዊና ዓለም አቀፍ ገበያ ውስጥ ያላትን ተወዳዳሪነት ያሳድጋል።
በመቀጠልም ስለዚህ ግዙፍ ፕሮጀክት ማህበራዊና አካባቢያዊ ፋይዳዎችን ስንመለከት የለሚ ሲሚንቶ ፕሮጀክት ለ20 ሺህ ዜጎች የሥራ ዕድልን የመፍጠር ትልቅ ዕድል ሲኖረው ፕሮጀክቱ ለሰራተኞች የስልጠናና የክህሎት እድገት እንዲሁም የጤናና የደህንነት አገልግሎቶችንም ያቀርባል። በተጨማሪም የግዙፍ ፕሮጀክት የአካባቢውን ማህበራዊና ኢኮኖሚያዊ ልማትን በመደገፍ የመሰረተ ልማት፣ ትምህርት ቤቶች፣ የጤናና ሌሎች አገልግሎቶችን በመገንባት በተለይም የአካባቢውን ነዋሪ ተጠቃሚ ያደርጋል። ይህ ብቻም አይደለም። ፕሮጀክቱ በአጠቃላይ ለሀገሪቱ የታክስ ገቢና የውጭ ምንዛሬ ገቢ ላይ ከፍተኛ አስተዋጽኦ ያደርጋል። የለሚ ሲሚንቶ ፕሮጀክት በ2025 ለአየር ንብረት ለውጥ የማይበገር ኢኮኖሚ ለማሳካት ያለውን የአረንጓዴ ኢኮኖሚ ስትራቴጂን የሚደግፍ በመሆኑ ለዚህ ንጹህና ታዳሽ ኃይል ምንጮችን ለምሳሌም የንፋስና የፀሐይ ኃይልን ይጠቀማል። በዚህም በአካባቢውና በህብረተሰቡ ላይ የሚደርሱትን አልታዊ ተጽዕኖች ለመቀነስ እንዳዋራ መከላከል፣ ድምጽ መቀነስ፣ የተበከለ ውሃን መልሶ ጥቅም ላይ ማዋል፣ የቆሻሻ አወጋገድን የመሳሰሉ የአካባቢና ማህበራዊ ጥበቃ ስራዎችን ተግባራዊ ያደርጋል። የለሚ ሲሚንቶ ፕሮጀክት በዌስት ኢንተርናሽናል ሆልዲንግ እና በምስራቅ አፍሪካን ሆልዲንግ ኩባንያ መካከል በሽርክና የተቋቋመ ሲሆን የአክሲዮን ድርሻ 51% እና 49% ነው። ኢስት አፍሪካን ሆልዲንግ ኩባንያ እንደ አውሮፓውያን አቆጣጠር ከ1998 ጀምሮ በኢትዮጵያ ሀገራችን ውስጥ ሲሰራ የቆየ ሲሆን በተለያዩ ዘርፎች ማለትም ደግሞ በስኳር፣ በሻይ፣ በቡና፣ በዱቄት፣ በምግብ ዘይትና በሳሙና ላይ ኢንቨስት ማድረጉም አይዘነጋም። የግዙፍ ፕሮጀክት በኢትዮጵያ ኢንቨስትመንት ኮሚሽን የሚደገፍ ሲሆን ለግል ባለሀብቶቹ የተለያዩ ማበረታቻና ማመቻቻዎች ለምሳሌ የመሬት ከታክስ ነጻ ማድረግና የግምሩክ ክሊራንስ ይሰጣል። በአጠቃላይ የለሚ ሲሚንቶ ፕሮጀክት ለሁሉም ባለድርሻ አካላት ሁሉን ተጠቃሚ የሚያደርግ ትብብርና የጋራ ተጠቃሚነት ሞዴል ነው። ፕሮጀክቱ በኢትዮጵያና በቻይና መካከል ያለውን ወዳጅነትና መተማመን የሚያሳድግ ሲሆን ፕሮጀክቱ በግሉ ሴክተርና በመንግስት መካከል ያለውን ትብብር በማጠናከር ለኢንቨስትመንትና ለኢንዱስትሪ ልማት ምቹ የንግድ ሁኔታን ይፈጥራል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን እንግዲህ የግዙፍ የለሚ ሲሚንቶ ፕሮጀክት ለኢትዮጵያ ኢኮኖሚና ለማት ትልቅ ለውጥ የሚያመጣ ሲሆን እንዲሁም ደግሞ በሚሊዮኖች ለሚቆጠሩ ኢትዮጵያውያን የኑሮ ደረጃን የሚያሻሽል ከመሆኑ በተጨማሪ ፕሮጀክቱ የአካባቢውን ማህበረሰብና ሀገርን የሚያበረታታና የሚያጎለብት ለህዝቡም የተሻለ ህይወትን የሚፈጥር ነው። የዛሬው ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደ ተደስታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለእናንተ ይጠቅማሉ ብለን አሰምናቸውን መረጃዎች ይዘላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ ይሁን።